ሰነዱና ፋይሉ ግንኙነታችን እንዲቀጥል ፈልጋለሁ። ደሞ ግድ ነው። ማናት መልካም? አጠቃላይ ምትረዳን ሰራተኛ ቀጠርሽ? የልጄን አባት ፍለጋ ላይ ነኝ ያለሁት። እንደምትረጂኝ ተስፋ አደርጋለሁ። ለምን እንደፈለኩሽ ልንገርሽ? እንግዲህ ንገርኝ እንጂ ከጅማ ድረስ መጥቻለሁ። ሰከንድ ኢየር ዩኒቨርሲቲ ያለን ጓደኝነታችን እንዴት እንደተቋረጠ ታስታውሻለሽ? ልክ እንደተናንት የዛን ቀን እንደተፈጠረ ታስታውሻለሽ? አጸነሴን ታስታውሻለሽ? የልጄን አባት ፍለጋ ላይ ነኝ ያለሁት። እንደምትረጂኝ ተስፋ አደርጋለሁ። እኔ ያው መጠጠጥቼ ስለማለቅ ራሴን ስቼ ነበር። ምን እንደተፈጠረ ምንም አላስታውስም። ምንድነው የተፈጠረው? ምንድነው የሆነው? እስቲ ንገሪኝ። ምንድን ነገርሽ ነው የምትፈልጊው? የዚያን ቀን የተፈጠረውን ሁሉ ምን አስታውሳለሁ ብለሽ ነው? ሁላችንም በጣም ሰክረን ነበር። እሺ፣ በመጨረሻ ሰዓት ምን ተፈጠረ? ወዴት ሄድን? ማን ከማን ጋር ሄደ? ለምን ታስጨንቋታለህ? ለምን አትተውዋት? አልፈስም በል። ለራስህ እየጠጣ ሌሎችን አታከላክል። እኔማ እየጠጣሁ መንገውን ለመምሰል ከመንገው ለመቀናጨል ነው። አንተ ምንም አይልሽ። እቺ ብቻ አንተ እየጠጣ ነው አይደል? ምን እንዳን ነው አንተ? ከዚያስ? አንቺ በጣም ደክመሽ እንደነበር አስታውሳለሁ። በአንቺ ምክንያት ጭቅጭቅ ተነስቶ ነበር እና ይኸውልህ፣ ሰማችሁ? ቆይ ምንድን ነው ጥላችሁ የምትሄዱት? ልጁ ታማለች እኮ ኮከብ። አንቺና ኪያ አይደላችሁ እንዴ? አይዞሽ ጠጪ፣ እኛ አለንልሽ ስትሏት አልነበረም? እና ምን አባ ላርግ? ምን አባ እኔ ነኝና ያዜ ዞይቷ ልጅ ምን አባ ከስ ተዋት። አንተ ሰክራ እኮ ነው እንዴ? አንተ ታምራለህ እንዴ? አንተ ደግሞ እንዴ አረብን ለነው ክላሳይ ያዝና ለኔ አልጋ አልተያዘልኝም አይደል? እንዳልኩሽ ሁላችንም በጣም ሰክረን ነበር። ትርምስ ነበር። መደማመጥ የሚባል ነገር እንኳን የነበረ አይመስለኝም። በመጨረሻ እኔና ያሬድ በታክሲ መሄዳችንን አስታውሳለሁ። ከኔ በፊት ወይስ በኋላ? አላስታውስም። ግን ከዚያስ? በሚቀጥለው ቀንስ? እሱ ልነግርሽ ነበር። ከዚያ በኋላ የሰማሁት ከብሬ ቀብራሬና ከአንዷለም ዝምታ ጋር እንደሄዳችሁ ነበር። ወዴት? ቆይ ከብርሃኑና ከአንዷለም ጋር ሄደ ብሎ የነገረች ሰው ወዴት እንደሄደ አልነገሩሽ? ከዛ በኋላ የደረሰብሽን እንጂ ማን የት እንዳደረ አላውቅም። ብርሃኑ ምንም አልነገራችሁ? ብሬ ከዛ በኋላ ስለ እሱ ነገር እንዲነሳ በፍጹም አይፈልግም ነበር። ተመርቀን እስክንወጣ ድረስ ይህን ጉዳይ አንስቶ ሲያወራ ሰምቼው አላውቅም። አንዷለም ዝምታ? እሱን ይቻ ነውቅ። ምን ማለት ነው? ከዛ ዕለት በኋላ እኮ አንዷለም ያየው ሰው የለም። አልተማረም፣ አልተመረቀም። በጭራሽ። የት ሄደ? የት ገባ? አላውቅ። ስለ እሱ ሰማሁም አየሁም እንዲሰ አልገጠመ ቤቱ ባልች ስም መሆኑን አታውቂም ነበር? በምን አውቄ? የት ብዬ?
ለነገሩ ባርባው ላይ ተነበበው ንዛዜ ምስቲቱም ልጆቹም ሳይቀይሩ ተቀሩ አይመስልኝም። ምስቲቱ ነበሩ አይደል? አዎ ነበሩ። ልጆቹ ኃይለኞች ናቸው። በተለይ ትልቁ በላይ ብዙ ነገር ያጫውተኝ ነበር። ተይው ይቅር። ታዲያ በኑዛዜው ላይ አስገብተውኛል ብለው ነው? እኔ እንጃ፣ እኔ ግን አይመስለኝም። እንግዲህ ባንቺ ስም ቤቱን መገዛቱን አውቃለሁ። መዘጋጃም እኮ ወስዶ አስፈርሞሻል። የቅርብ ጊዜ የማይቀር ታዲያ እኮ እሱ በራሴ በራስሽ ቤት ጉዳይ ነው ብለው ነው ወስደው ያስፈረሙኝ እኮ። አይ ቤት ተገዝቶልሻል እባክሽ። አንቺማ ምን ታረጊ? ሂጂ ሲሉሽ መሄድ ነው፣ ነይ ሲሉሽ መምጣት ነው። ይሄ ቤት ጉዳይማ እኮ የቅርብ ጊዜ ጉዳይ ነው። ታዲያ ቤቱ መገዛቱን በእኔ ስም መሆኑን ለምን ደበቁኝ? እንደው ሚስጥራቸው ምንድን ነው? ትንሿ ልጅ። የቷ ናት ደግሞ ትንሿ ልጅ? የኮከብ ልጅ። ኮከብ ዩኒቨርሲቲ ገባችልኝ ብሎ ሲኩራራማን ነበር። ጸንስ አልተመለሰችም። እሱ ካልገደልኩ ብሎ ለያዣ አላስቸገረም። ለካ ልጅቱ ድክ ድክ ስትል ከአንቺም ጋር ወጣ ገባ ስትል አይቷት አሳሳችሁ መሰል በአንቺ ስም ቤት ገዛላት። ቤቱ የልጅቱ ነው፣ የኮከብ አይደለም። አይ ጥሩ ነው እንግዲህ፣ ይሄም ከሆነ ጥሩ ነው። ምን ይደረጋል? Thank you. Which way? Yes. Max is in the room? No. What do you want? I'm going to tell you. I'm going to tell you. No. I'm going to tell you. I'm going to መልካም እመ ለታሪክ መጣለች እንዴ? አዎ በሳቷ ተቀብዬ ነው ያስገባዋት። እና ለምን አልመጣች? ወንጀል አልሰማች? እስትረፍ። እሺ ማናት ለታሪክ? ልጄ ናት። ለታሪክ ምርጥ ስም ነው ያወጣሽላት። እኔ አይደለሁም እናቴ ነች። ስንተኛዋ ልጅ ናት? ያቺ ልጅ አይደለችም ናት እንዴ? በታሪክ አንዷና ብቸኛዋ ልጅ ኪያ። ለታሪክ ዶክተር ኪያ ትባላለች። የትምህርት ቤት ጓደኛዬ ነች። አንቺን ለመተዋወቅ ነው የመጣችው። ውጭ ኪያ አልሰማሽም? እንደስካ ሰምቼሻለሁ። እና ታዲያ የሌላ ሰው ድምፅ ሰማ ከእንግዳ ጋር ነሽ ብዬ ነው የመጣሁት። ምን እየሰራሽ ነው? እያጠነ መክሰስ ልምላ ትቢያለሽ? በልቻለሁ። አረ ኦኬ በቃ ግቢና ያኔ የተጸነሰችው ልጅ ናት። እንኳን ተወለደች አይሚን የተጸነሰችበት ሁኔታ የሚያሳዝን ቢሆንም እንኳንም ተወለደች። እንዳልሽ ነው። በዛ ሁኔታ መጸነሰ ለችግርና መከራ አዳርጎኛል። ከተወለደች በኋላ የደስታዬ ምንጭ ናት። ህይወት ሁሉ ትርጉም እንዲኖረው አድርጋኛለች። እኩያ ልጅ ስታምር አሁን አሁን ግን ያው እየረበሸች ነው። አባቴን ውለጅ እያለች አዲስ አበባ ትቆያለች እንዴ? ክያ ነገ ጠዋት ሄዳለሁ። ምን አደርጋለሁ ብለሽ ነው? ወደ ጅማ መሄድ አለብኝ እና አሁን በመጣንበት መኪና ነው ከጅማ ድረስ እየነዳሽ መጣሽ? አዎ መንገዷን ፉት ነው ያደረጋት። አንቺ መንዳት አልጀመርሽም እንዴ? አይ እኔ እንኳን ገና ነኝ።
ሰው እስከ ነገ ጠዋት ድረስ ጊዜ አለን። የልጄን አባት እፈልጋለሁ። ትረጅኛለሽ? የልጄን አባት ማግኘት አለብኝ። ምን አደረክልኝ? በተሰማ በኩል አይ ምን ማለት ነው? ቀኑ ሙሉ አውለኝ አስመሽተኝ አይቻልም ትለኛለህ እንዴ? አይቻልም አልወጣኝ። ያው ነው እኮ ታጋብ እንጂ ራይል በለኝ። በተሰማ በኩል አይሆንም ነው ያልኩህ። የማይቻል ነገርም አይደለም። እሺ የተሰማ ነው ማነው የሚባለው ችኮ ነገር ግብጃን ተቀበለ ምን አለ? አንዱ ለትብራ ጠጥቶ ነው የሄደው። ምን ብሎ? ዝም ብሎ ሁለት ቢራ ጠጥቶ ዝም ብሎ ይሄዳል? ጸባይ ወድሻለሁ። በተሰማ በኩል አይሆንም ማለት እኮ ሌላ መንገድ የለም። እሺ ሌላ መንገድ ካላፍጠንልኝ አፍጠንልኝ። እሱን መንገድ ለኔ ተይልኝ እኮ አይደለም። ያ አሮጊቷ እንዴት ብላ ምን እንደትለኝ ነው እኮ በእናትህ። የቷ አሮጊ? ያቺ ብቻ። ያረፍኩበት ሆቴል እኔ ደግሞ ራት ልጋብዝሽ ብዬ ነው። ቤትሽ መልስሻለሁ። ዝም ብለሽ እኮ ነው እኔ ጋር ማረፍ ትችይ ነበር። አዲስ አበባ በጣም ብዙ የቅርብ ዘመዶች አሉ። አዎ፣ ግን የመጣሽው እኔም ብለሽ ነው። እማዬ የለችም፣ እሷ ክፍል ማረፍ ትችይ ነበር። አዲስ አበባ ስመጣ ሁሉ የሚወሰድ ክፍል ነገር ይችላል። ዘመድና ጓደኛ ጋር ማረፍ አሉ። ሁሌ ስትመጪ እንደዚህ ባለ አራት እና ባለ አምስት ኮከብ ሆቴል ውስጥ ካረፍሽማ ገንዘብ አለሽ ማለት ነው። ገንዘብ አለኝ። አባቴም ነጋዴ እንደሆነ ሳልነግርሽ አልቀርም ብሎ ነግረሽኛል። አስታውሳለሁ። እሱ ከያሬድ ጋር እንዴት ሆናችሁ? ትምህርቱን ሳንጨርስ ግንኙነታችንን ጨረስ። ኖ ብሬክ አደረግን። ትጠያይቃላችሁ? እንደተመረቀን አካባቢ ቶሎ ቶሎ እንጠያየቅ ነበር። በኋላ ትንሽ ተራራቅን። አሜሪካ ሂጅ ከመጣ አላገኘሁትም። ከፈለኩ ማገኘው ይመስለኛል። አገኘው ፕሊስ። በዚህ ነው የምትረጅ? እሺ አገኘዋለሁ። እስከ ነገ ጠዋት ደግሞ የምታስታውሽ ነገር ካለ ማለት ትዝ የሚልሽ ነገር ካለ ትነግርኛለሽ። ችግር የለም። የሚቀጥለው ሳምንት እመጣለሁ እና እዚህ ትንሽ እቆይልሻለሁ። ምናልባት የምረዳሽ ነገር ካለ በጣም እንጂ የአመት ረፍቴ ከማለቁ በፊት ማግኘት የሚገባኝ መረጃዎችን ለማግኘት አለብኝ። በነገራችን ላይ ከፍቅር ጋር ትገናኛላችሁ? ነው ምን ነው ምን? ከያሬድ ጋር የተለያየ ነው በሷ ምክንያት ነው። ቆይ ያኔ እሷ ከማኬሪሽ ጋር ነበረች እንዴ? በሀገር ውስጥ ትኖር አትኖር አላውቅም። ካለች አገኛታለሁ። ከፈለግሻት እፈልጋታለሁ። በዚያን ጊዜ የነበሩትን ሁሉ እንፈልጋቸዋለሁ። ምናልባት አንዱ የልጄን አባት ፍለጋ ሊረዳኝ ይችላል። ፍቅር እንዴት ታገኛታለሽ? ያሬድ። ያሬድ እናገኘው ፕሊስኪያ። ምናልባት የዚህ ሁሉ ስብስብ ቁልፍ እሱ ጋር ሊኖር ይችላል። ማሽ ራይል በላይ በልጅነትሽ እኮ እንዴት አባሽ እንደምታምሪ! እውነቴን ነው የምልሽ። ማላ ነገሩ አሁንም በሳም ታምሪያለሽ። ጠጣች እንጂ ያው አቤት አቤት አቤት! የከተማው ወንድ ሁሉ እንዴት ይጋደልብሽ እኮ እንደ አንተም ተጋርለ ነበር እንዴ? ማን አድርሶኛ አንቺ ጋር?
ያብታም ያብታም ልጆቹ ናቸው የሚመጡት። እኔ ታቀኛለሽ እኮ የዳልሽ አስመስልም ግን አሁን ነው አሁን ማይመስገነው ማለት አሁን ሀብታም ነው አለ ምንም አልልም። በነገሮች ሰርቼኝ ሰርቄለ እኔማ አላልኩም። አንዳንድ ጊዜ ገንዘብ በጣም ስታገኝ ሰርቆ ነው ዘርቦ ነው የተለያየ ስም ነው የሚሰጥ። አይዞክ እኔ አደለ የምንደስ ደግሞ እየሰራ እንደሆነ እያየኝ አይደል እንዴ? ደግሞ የእኔን ጨርስልኝ እንጂ በደንብ ከፍላለሁ፣ ችግር የለም። ራይል በላይ ምትነካሽ አንቺ ማኮ አብሮ አደገ ነሽ። አንቺን በጭራሽ አላስከፍልሽ። ዋናው ብቻ ጸባይ ምንድን ነው እቅድ? እሱ ለእኔ ተየው አልኩሽ እኮ። እሺ እስከ መቼ ትጨርስልኛለህ? እሱን እናየዋለን። እኔ አንቺ ብቻ ጸባይ ነሽ። ምንድን ነው አስር ጊዜ ጸባይ እየኖርሽ ጸባይ እየኖርሽ የምትለኝ? ጸባይ ነዋ። አልገባሽም እንዴ? ምንም ምን ብለህ ነው ብለሽ ምንም ሀሳብ አይገባሽ። በቀን በቀን ቤቱን በእጅሽ አስረክብሻል። ይኸው ይኸው ወልደ መንፈስ ቅዱስ ማንሽ? እማላቃት ሴት ከቤት ውስጥ ወጣች። እሺ እኔ ምን ልበል? ምን ላድርግ? መልካም ማየኔ ትንሽ ተብሳጭታ ነው። ይቅርታ አውቄያለሁ። ማናት እቺ? ቆይ የቤት ስራ የምታግዘን ከደላላ ቤት? ከደላላ ቤት? አዎ እኮ ከሰራተኛ መቅጠሪያው ከደላላ ቤት። አዎ ማን ፈቀደልሽና ማን አዘዘሽና? እስቲ ቁጭ በይ መጀመሪያ። እዲያ ሰይጣን ይቀመጥብሽ። እኔ አልቀመጥም። እኔ ነው? አዎ መልሽልኝ። እንዴት? ቆይ መልሽልኝ። በገዛ ስልጣንሽ ሰራተኛ ቀጥረሽ የጠበቅሽኝ ምን ማለት ነው? ቤቴ ነው አገባሽም ነው አይደለም? ማይ ቆይ እስከ ዛሬ ድረስ ተበድዬ ኖር ያለሁኝ ነው አባባልሽ? እንደው ምን አጎደልኩብሽ? እባክሽ ምንድን ነው የጎደለብሽ? ለምን አታዳምጭኝም? መዳመጥ ነበር አንቺ አንዳች ዳምጥሽ። ለምን አታዳምጭኝም? እኔ እኮ መልካምን የቀጠርኳት ለእኔ አይደለም ለልጄ ለታሪክ ስልኩ ይቀጥል። ለልጅሽ ለታሪክ ስትይ? አዎ። በጣም ጥሩ። በይ ንገሪኝ። ቆይ አንቺ በማትኖርበት ጊዜ እኔ በማልኖርበት ጊዜ ቤትስ ብቻዋን መቀመጥ አለባት? በቀደም የተፈጠረው ነገር ሰምተሻል? የእሷ እኩያ ተደፈረች። አባስኮ ከበርኩ ቤቷ ገብቶን ይደፈራል። ብቻዋን ስለሆነች እኮ የተደፈረችው። ቆይ አንቺ አምቦ ውሎ ገባ ብለሽ ሄደሽ 3-4 ቀን አለ ተቀምጠሽ የመጣሽው? አሁንስ ሄደሽ 3-4 ቀን ተቀምጠሽ እንደማትመጪ በምን አረጋግጣለሁ? እና ይሄ ነገር ልጄ ላይ ሲፈጠር ዝም ብዬ የማይመስልሻል? መልካምን የቀጠርኩበት ዋነኛው ምክንያቴ እሱ ነው እንጂ የኔ ስራ ምናምን ልታግዘን አይደለም። በዚህ ላይ ችግር ካለብሽ ቁጭ በይና እንነጋገርበት። አይ እንዴት ነሽ? ሰሞኑን ስራ አልገባም ልበል? በዛ ላይ ቢሮ ቀይረሃል። ለሁለት ቀኖች አልገባም። በሰላም ነው? በሰላም ነው። በሰላም ነው። ሰሞኑን ስራ ያልገባውን አሁንም ገብተህ የምትተክዘው? በሰላም አለመሆኑን ካወቅሽ ለምን ትጠይቅኛለሽ? ምን ሆነሃል? ምንድን ነው ችግሩ? ብነግርሽም ባልነግርሽም ጥቅም የለውም። በምን ታውቃለህ? ዘና ማለት ትፈልጋለህ? መቼ? አሁን? እሁድና ቅዳሜ? አልፈልግም። ለምን?
አልችልም። ወድና ቀዳሚ አንቦ መሄድ ፈልጋለሁ። ወድስ ከ12 ሰዓት ድረስ እዛ ነኝ። አንተም ስፈልግለ ስትፈልግ አድረ መምጣት ይችላል። አንቦን ታያታለህ በዛ። አንቦን አውቃታለሁ። በህዝብ ትራንስፖርት መመላለስ ይችላል ትብሩኛል። ወራወራ አድርገኝ ትመጣለህ? አንተም እንዴት ተጫጫኔ የደበረ ነገር ይለቃል። የሰው አይንና አፍ ሪስክ አድርጌ ወደ ከተማ የምጋብዝን ቢልትል ነው? ሌላ ጊዜ ካሰች። ሌላ ጊዜ የሚባል ነገር የለም። ሌላ ጊዜ ይህን እድል እንደምሰጥ በምን እርግጠኛ ነው? ካልሆነ ይቀራል። ተስፋ የቆረጥክ ትመስላለህ። ዘና ማለት አትፈልግም። ከኔ ጋር አንቦ መሄድ አትችልም። ምንድን ነው ችግሩ? የግል ችግር ነው፣ የቤት ችግር ነው። ለምን ግን አታየውም? አንቺ የግል ችግርም ቢሆን የቤትም ችግር ቢሆን ምን ታውቃለህ? መፍትሄ ጠቁም ይሆናል። ነግሬሽ እኮ ነበር፣ ግን ረስተሽዋል። ሁለት ቀን ከስራ ስቀር ልጠረጥር ይገባ ነበር። ግን አንቺ ጉዳይሽ አይደለም። ይኸው አሁንም ነግሬሽም ረስተሽዋል። ስለዚህ አሁን ብነግርሽም ችግሬን ትካፈይልኛለሽ ብዬ አላስብም። ንገረኝና ፈትነኝ። ሳልፈትንሽ ተፈትነሽ ወድቀሻል። ሁለት ቀን ከቢሮ ስቀር ስልክ አልደወልሽልኝ። የት ጠፋህ? ምን ሆንክ? አላልሽኝም። ስለዚህ አሁን ሌላ ፈተና ለምን ያስፈልግ? ለዝበልዳ ሳልፈተን ወድቅ ያለው። ትናንትና ደውዬልህ ነበር፣ ስልክ ስዊች ዶፍ ይላል። ማታ ሁለት ሰዓት ገደማ ሊሆን ይችላል። እንደፈለግ ልታሰጥ ትችላለህ። ወደ ከተማ የሚጋብዝኩ ችግርንም ልካፈል ያልኩ ከምሬ ነው። ብታውቅልኝ ባታውቅልኝ ደንታ አይደለም። ባለቤቴ ታማለች። ነግረኛል። በጣም ታማለች። ምንድን ነው ችግሩ? ለምን ታዲያ ወደ ሆስፒታል አትመጣም? አሻፈረኝ አለች። እሱንም ነግረኛል። ግን በጠና ታማ አሻፈረኝ ማለት ትችላለች? ቆይ ለምንድን ነው ወደ ሆስፒታል አልመጣም የምትልበት ምክንያቱ? ለምን በግድ አታመጣትም? ላልድን ነገር መርፌ አልጠቀጠቅም፣ ኪኒን አልቅምም ነው የምትለው። እንደማትድን በምን እርግጠኛ ነች? ቆይ ስለ እኔ ታውቃለች? ስለ እኔ ልታውቅ ትችላለች፣ ግን በአካል የማታውቀኝ ከሆነ ልምጣና ሊያት። በቃ ይበቃል፣ አስተኛቸው። አይዞት አይዞት። አንተ ግን በጣም ጎበዝ ነው። እኔ ነው? አዎ አንተ ነው። ደከመኝ ሳትል እንቅልፍ ሳያምር እያስታመምካቸው ነው። የምር አያት ናቸው ወይስ አባት ናቸው? እርሱስ አያቴ ነው። ታዲያ የሚተካልህ ወይም የሚቀይር ሰው የለም? የለም። መች ይችላሉ ለን በጣም እየደከምክላቸው ነው። አይዞ፣ በዚህ ጊዜ እንደዚህ አይነት ልጅ ማግኘት ይከብዳል። አይደለም ሲስተር? በዚህ ጊዜ አይደለም አያቱን እናትና አባቱን የሚያስታምም ሰው እንኳን የለም። ሰሞኑን በጣም እየደከመ እየሄደ ነው ዶክተር። ምግቡንም ቢሆን አቁሞታል። በዚህ ብቻ ነው የሚኖሩ። እሱ የበሽታው ባህሪ ነው። በዛ ላይ የእድሜም ጉዳይ አለ። ስለዚህ ብዙም አትዝጋ እሺ?
አይዞት አባት አይዞት በደም በደም ተንፍስ በደም ሄሎ ማርያ ናኒ አውቃለሁ ለምንድን ነው ስልክ ማታነሳ ስራ ላይ ነበርኩኝ ስራ ላይ ስትሆን ስልክ አታነሳ ማነሳበት ጊዜ አለ ማላነሳበት ጊዜ አለ አይደለም አይደለም ስልካቸውን ምታነሳላችሁና ማታነሳላችሁ ሰዎች አሉ አውቃለሁ እኮ ታረካውሽ ለምትቀኛለሽ ምናልባት ስልካቸውን ልታነሳላችሁ ከሚገቡ ሰዎች አንዷ መሆን ይለማሳሰብ ኦ ናንዴ በሻን ስራ ቋርጬ ነው ማናገርሻለሁ እንተነግሪ ነገር ካለና ነግሪኝና ወደ እስራኤል መለስ አተብት ፋኑኤል አወጣ አማርኛሽን አርሚ ካንደ በስተ ተንገቂ ለምን ዩናማት ማርያናን እንደዚህ ተናግረኛትሽ ለሰው ካንደ በተ ተጠንቅቀ የምታውቂ መስል አንተ በታረማ አማርኛ ሰው አናገር ታውቃለህ እንዴ ቆይ ምንድነው የፈለግሽው አንተን ስራ ላይ ነኝ እስራኤል ታውቂውልሻል ለሰዎችን ማዳን ነው አዳኝ እግዚአብሔር ነው ማን ነው አንተን አዳኝ ያደረገ እኔ ከህመማቸው ከበሽታቸው ከጉዳታቸው ነው እንጂ ማድናቸው ከነፍሳቸው አይደለም ይልቅ አሁን በጣም ብዙ ፔሸንት አለ ፕሊዝ ፕሊዝ እንትነግሪኝ ነገር ከሌለ ደህና ወይ እፈልጋለሁ ምን ማለት ነው ላናግርህ እፈልጋለሁ ለምን ጉዳይ ድጋሚ ሚስቴ ልትሆኚ ለሱ ነው አይደል ያልሽው አብረን መሆን አለብን ግድ ነው አይደል ያልሽው ማረኝ አንቺን እኔ ማፈቅራት ሴት አለች አንቺም የሚያፈቅርሽን ፈልጊ Please. እንዴ? ካሲ? ምንድነው ታረጋው? ሃ? ምንድነው ታረጋው? ያዘው እንዳያመልጥ። ምን ያረከ? አንኩ ምን ያረከ? ምንድነው ታረጋው? አንኩ ሃ? አንኩ እንዴ? አንኩ እንዴ? ምንድነው? ከሌባም ሌባ። አንኩ ሶራት ዶክተር ተክላይ ካለም ይሆን በኋላ ልቀቀው። አንኩ በቃ ልቀቀው። ማቾ ሲልኩ ነው በጣም የሚገርም ነገር እኮ ነው ተረጋጉ ካምዶ በቃ ወደ እንት ቦታ ነው መሰፈር አዎ ጥበቃዎቹ ራሳቸው ጣቢያ ድረስ ይወስዱ እኔ መጀመሪያው ነው አልወደድኩም አይ እቺን ሰጂና ፋርማሲ ልሻለች ወይዘሪት ማርታ በቀለ
ተናደድክ ዶክተር ፋኑኤል? ማርታ በቀለ ነው ነሽ መጣሽ? ማርያናን ሆኜ በመጣና ስሜን ብታይ እዚህ ቦታ ላይ ትገኝ ነበር? ኦፍ ኮርስ በሽተኛ ሆነሽ እስከምታይ ድረስ why not? እዚሁ ነን ያለ ነው። ቅድም ከቢሮ ወጥተህ ወደ ግርግሩ ስትሄድ እያየሁ ስገረም ነበር። አስተማሚ መስሎ የአያቱ ምርስ ሊያስፈርም ሲል ተይዞ ነው። ምኑ ነው ያስገረመሽ? ወይ ሰው ጤፉ፣ አንተ ለሰው ተጨንቀህ ስትሮጥ ማየቴ ነው ያስገረመኝ። ለምንድን ነው የመጣችው? ስልክ ስደውል ስለማታነሳ፣ ብታነሳም ላገኝህ ስፈልግ ፈቃደኛ ስላልሆንክ። በየቀኑ መስሪያ ቤት እመጣለሁ፣ አናግርሃለሁ። አንተ ግድ ከሌለህ እኔ ጉዳይ አይደለም። ልትበጠብጪኝ ነው የምትፈልጊው? አዎ በደንብ። እንጠይቅን ካላደረግ መረበሻው አይቀርም። እንዴ አይ ካንት፣ እኔ አንቺ የምትይኝን ነገር ማድረግ አልችልም። ታፈቅራት ስላለች እዚህ ነች? ሐኪም ነች? ዶክተር ነች? ነርስ ነች? ኧረ ፕሊስ ሊቭ ሚ አሎን፣ ተይኝ እባክሽ። ልተውህ አልችልም፣ እወድሃለሁ። ብትወጂኝ ኖሮ እንደዚህ ባልበጠበጥሽኝ ነበረ። እወድሃለሁ። ስለምወድህማ ነው የወለድኩልህ። ልጅ አለ ወልጄልሃለሁ። መቼ ታየዋለህ?